بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ودت كبراتشا يوتيوب شانل بيت سواج مسلمي وندموتشا. السلام عليكم ورحمة الله وبركاته. عندما كرسنا قنوى سلام بيا شوالو زارين إن شاء الله بيا نو مالتنا زارين من نا شوا تاجر يون فيديو شوالو إن شاء الله أني كثاث هل مالتنا تكثاث هلو كذا في عند ليج فيسبوك بيج لاي ميسنجر لاي قبته كنا قرانين كرالنا እናንተን ወደ ግሩፕ ማሰራ ሼር አድርግ ብሏል አድርስ ብሏል ይሄን ማለት ኢንሻአላ ለእናንተ ለማድረስ ቢቅልያለሁ ማለት ነው። እኔ ሌላ ዋትስአፕ ላይ ያላችሁ ትናንት እህታችን ሀዩ ያሳለፈችውን አዳምጣችኋል። እኔም ደግሞ እስኪ ፈታ የሚያስብሉም ሊሆን ይችላል እንስማ መጀመሪያ ማለት ነው። አይ አይ ወንድማችን ሰላም ነው እንዴት እንደናደረ አንኔ ያለው እግዚአብሔር ተመሰገነ ይሁን ሁሉ ሰላም ነው እንዴት ነው እንዴት ሁሉ ሰላም ነው እንዴት እና በዋትስአፕ ግን ይወርደ ይመስለኝ በዚህ ደግሞ አይደውልም። እሺ እና እኔ ጥያቄ ስለነበረኝ የሆነች ጥያቄ መጠየቅ ስለምፈልግ ነው። እሺ አዎ። እናንተ አሁን በቃ እንደዚህ ያደረግ ሰዎችን በተሳሳተ መንገድ ከመውሰድ በቃ እርግጠኛ በሆነ ነገር የራሳችን መጽሐፍ በደንብ እንዲያዩትና እንዲረዱት ብታስተላልፍ ለእናንተም እነሱም የተሻለ ይሆናል። ግን የማታውቁ ይሄ ማለክት ነው። ሁለተኛ እንለፍስ ነው ወንድሜ እንዴት ነህ? ምን ብለው ሚካኤል ነው እግዚአብሔር ተመሰገነ ይሁን በጣም ሰላም ነኝ። እንዴት ነህ? እንዴት ያው በስደት ላይ የምትኖር ይመስለኛል። ያው ሁላችንም በስደት ላይ ነን እና ደህና ነን። እንዴት ነህ? በእርግጥ ላንተ ለማማር ማስተማሩ ያው ሁሉ ማሳወቁ አሪፍ የምታደርገው ነገር ማለት አሪፍ ነው። ግን በነገራችን ላይ መጀመሪያ ግን ጥቅሶች ማወቅ እና መረዳት በጣም በጣም ጠቃሚ ነው። ጥቅስ ሳታውቅ ዝም ብለህ ለማስረዳት የምታደርገው ጥረት በጣም የተሳሳተ ነው። እሺ መጀመሪያ ቁርአንን በደንብ በትክክል ሳታነብ አንተ እንዴት የመጽሐፍ ቅዱስ ጥቅስ ዮሐንስ ማቴዎስ እያለ ታነሳለህ? እንግዲህ ያው ሙራጃ የሚሰጡኝ ሼክ ናቸው ማለት ነው። ምናልባት እኔ ሼኹ የማን ከማን እንደተማሩት ባላውቅም ማለት ነው ኢንሻአላህ ያው ዚጋ ምን አታውቀኝም ብሏል። በመጀመሪያ ደረጃ እኔ ስለ ቁርአን አውቃለሁ አልኩ። እናንተ ናችሁ ባይብልን እንኳን ምንም ሳታውቁት ቁርአን አውቃለሁ የምትሉት ማለት ነው። ከእውቀት ሁሉ በላይ የሆነ እውቀት አለኝ ለኔ። እሱ ምንድነው? አንድ ፈጣሪ ማወቅ ነው። ፍጡርና ፈጣሪን አመልካለሁ፣ ሽንትንም ጭምር አመልካለሁ ከሚባለው ተግባራት መጽዳት ነው ራሱ። አልሐምዱሊላህ ፈጣሪን ሰማያትና ምድርን ለብቻ ያደረገውን እናንተንም ጭምር የፈጠረውን ፈጣሪ ለብቻ አውቃለሁ። ከእውቀት ሁሉ በላጭ እውቀት ማለት ይሄ ነው። ጀሊሉ እንዲያጸናኝ ዱአ አድርጋለሁ። እናንተንም ወደዛው አላህ ይጋብዛችሁ፣ ሌሎችንም ደግሞ አላህ ያጽናችሁ ባጭሩ ማለት ነው። ምክንያቱም ከእውቀት ሁሉ በላጭ በዚህ ዓለም ላይ የፈለከውን እውቀት ብትይዝ ጠፊ ነው። ነገር ግን ፈጣሪን ለይተህ ማወቅ የፈጠረውን ፈጣሪ ከፍጡር ለይተህ አውቀ ማምለክ ይሄ ከእውቀት ሁሉ በላጭ የሆነ እውቀት ነው። ሰላት እስኪኒ ራሱ ከራስ ቁርአን ላይ ጠይቃለሁ። እንጠይቁት ጥያቄ አለኝ ከራስ ካንተ ቁርአን ማለት ይህንን ለግሩፖች ሸር እንድታደርግ እፈልጋለሁ። ምክንያቱም የራሳችሁ ቁርአን እውነቱን ነገር ስለሚናገር እናንተ ባታምኑበትም ቁርአን ግን ይመሰክራል። አዎ እና እውነቱ ምንድነው? እስኪ እናዳምጣው። እሺ ስለተቋረጠ ነው እና ጥያቄ ምን እንደሆነ ደግሞ ጠይቅ። በራሳችሁ በቁርአን ውስጥ ማለት እስኪ ሙንጅድ፣ ኢንጅል፣ ተውራትን እና ምናምን ውስጥ በሙንጅድ ላይ እስኪ መን ከበለ በኢሳ የለኩሉ ለጀሃነም መን አመነ በኢሳ የለኩሉ ለጀና የሚለውን እስኪ መጀመሪያ ምሩ። ቁርአንን ማለት የራስ መጽሐፍ በኢየሱስ ክርስቶስ እዚህ ጋር ማስተዋል አለባችሁት። እንጂል ሙንጂል ተውራት አይደል እንዴ? እስኪ እሺ ስለተቋረጠ ነው እና ጥያቄ ምን እንደሆነ ደግሞ ጠይቅ። በራሳችሁ በቁርአን ውስጥ ማለት እስኪ ሙንጂል፣ እንጂል፣ ተውራትን እና ምናምን ውስጥ በሙንጂል ላይ እስኪ ምን ከበለ በኢሳ እሺ እንጂድ ሙንጂድ ተውራት በሙንጂድ ላይ የምናገረው ንግግር ነው እየተናገረ ከፈለጋችሁ ሳቁ ይሄን አያገባኝም። በእርግጥ እንጂድ ሙንጂድ ተውራት የሚል መጽሐፍ የለንም ለኛ። ምናልባት ያንተ መንፈስ ቅዱስ ይልብጠው አስረድተው ከሆነ እሱን እንደገና እስኪ አስረዳኝ ብለው። ምክንያቱም መጽሐፍ ቅዱስን ስናነብ በመንፈስ ቅዱስ ነው የምትረዱት፣ በሆነ ነገር ላይ በመንፈስ ቅዱስ ነው የምትረዱት። መንፈስ ቅዱስ ካላገዘ በስጋ አትረዱም እንደምትለው እስኪ ቁርአንን መንፈስ ቅዱስ ያስተምር። አባካቹ ክርስቲያኖች ለመዋሸቱ እንኳን በትክክል ተማሩ። እስኪ ለመዋሸቱ እንኳን ማለት ነው እስልምና ላይ እንዲህ ይላል ብላችሁ በአረብኛ አረብኛን እስኪ ተማሩ መጀመሪያ። ለመዋሸቱ እንኳን ለመዋሸቱም እንኳን አልቻላችሁት፣ ለመቅጠፉ እንኳን እስኪ ተማሩ ቁርአን። ያኔ ትያዛላችሁ። አንብቡ እስኪ ከሰው ፍልስፍና ሰዎች ከመናገሩት ነገር ወጣችሁ ቁርአን አንብቡ እስኪ።
ይሄን የሚለው እንጂል ሙንጂል የሚል መጽሐፍ የለም ራሱ። አሁን እንጂል ላይ ያለውን ነው ሊያነብ የፈለገው እዚህ ጋር ስሙ። በሙንጂል ላይ እስኪ መን ከበለ በኢሳ የለኩሉ ለጀሃነም መን አመነ በኢሳ የለኩሉ ለጀና የሚለውን እስኪ መጀመሪያ ቁርአንን ማለት የራስ መጽሐፍ አሁን በሙንጂል ላይ ብሎ አሁንም ቁርአንን የራስ መጽሐፍ በሙንጂል ላይ ያለው ነው ያነበበው። ቀጥሎ ደግሞ ቁርአንን እያለ እንግዲህ መን ከበለ በኢሳ የሚል የለም የለም እንደዚህ አይነት ንግግር ቁርአን ላይ ካናካተው የለም። ሙንጂድ የሚባል መጽሐፍ የለም ለኛ ሙንጂድ የሚባል መጽሐፍ የለም። ስለዚህ ይሄንን የገለጠ መንፈስ ቅዱስ ሲሆን ሼክ መንፈስ ያስረዳ በትክክል በስነ ስርዓት። ስለዚህ እሱ ነው የሚለው እንጂ ሌላ ነገር አይደለም። በኢየሱስ ክርስቶስ ያመነ ሰው ገነት ይገባል፣ በኢየሱስ ክርስቶስ ያመጸ ሰው ገሃነም ይገባል። መን ከበለ በኢሳ በኢየሱስ ክርስቶስ ያመጸ ለኩሉ ለጀሃነም ይላል ለጀሃነም ይገባል። መን አመነ በኢሳ በኢየሱስ ክርስቶስ ያመነ የለኩሉ ለጀና ገነትን ይገባል ይላል። አሁን ይሄንን ጥያቄ አድርጎ ነው የሚያቀርበኝ ለኔ። አንደኛ ቁርአን ላይ እዚህ ይላል አላለም ራሱ ከየት እንዳመጣ አላውቅም። ሙንጂድ የሚባል መጽሐፍ የለም። በሙንጂድ መጽሐፍ ነው ከሙንጂድ መጽሐፍ ነው ያነበበው እሱ በተረዳውና ምናልባት ሼክ እግዚአብሔር ወይም ሌላ አካል ለሱ የገለጠ ሊሆን ይችላል። እኔ አያገባኝም ራሱ እዚህ ጋር። ነገር ግን እንደዚህ አይነት መጽሐፍ የለም። አሁን ጥያቄ አድርጎ ያስቀምጣል። ጥያቄ እኔ ምን ብዬ ነው ሊመልስ የምችለው? በእርግጥ የእነሱ ቅጥፈታቸው ይሄ ነው። ቤተ ክርስቲያን ላይ ሁሌም እንደ ምግብ የሚበሉት ነቢዩ መሐመድን መስደብ፣ ቁርአን ላይ መቅጠፍ፣ ኢየሱስ አምላክ ነው ባለፈው እንዳል ያቺ መካ ምትባል እንዳለችው ማለት ነው ኢየሱስ ወፍን ፈጥሯል ማለት አንድን ጥቅስ ወደ አልሆነ ጥቅስ የሆነ ሰው በቃ ካሳዛ ሞኝና ቀለም የያዘውን አይለቅም ይባላል። እናም ክርስቲያኖች አንድ ክርስቲያን መምህራኖችን የሚከተሉት እንደዛ ናቸው። ኢየሱስ እኮ አይደለም ባይብል ላይ ቁርአን ላይ አምላክ ተብሏል ካለ በቃ የቱ ጋር እንደሆነ ሳያውቁት ቁርአን ራሱ አምላክ ይላል ብለው ይዛሉ። አሁን ይሄ ልጅ እንደዛ ነው። አዎ ኢየሱስ ነብይ ነው፣ በነብይነቱ እናምናለን። ማንም ሰው ኢየሱስን በነብይነቱ በመልእክተኛነቱ በባርነቱ ያስተባበለ ሰው ከእስላም ሊወጣም ይችላል። ራሱ አንድ ነብይ ያስተባበለ ነቢያትን ሁሉ እንዳስተባበለ ነው፣ አንድ አላህን እንዳስተባበለ ነው ማለት ራሱ። የመጀመሪያ ጥያቄ ነው ይህን ከመለስ ከዲህ በኋላ ግን ብዙም ጠይቅ ጥያቄዎች አሉ እና ይችን አስተላልፍልኝ። ነፍሳችን ወደ ለመታደግ ወንድሞቻችን ወደ ጥፋት እየወሰድካቸው ነው አለው እየጠቀምካቸው መስሎ ከሆነ ማለት ነው። እና ጥያቄውን ብትመለስልኝ በጣም ደስ ይለኛል። ሌላ ኢንሻላ የእሱን እንደዚሁ እንተውና እንቃቸውና በቃ ይበቃል። ምክንያቱም እናንተ እንድታዳምጡት ነው አድርሱ ብለዋል። የጠየቀውን ጥያቄ አድርሳለሁ። እንደዚህ አይነት መጽሐፍ የለም ብዬ መልሻለሁ። በመሰረቱ ብዙ መናገር ችል ነበረ። ለምን ቪዲዮ ይረዝማል? ስለዚህ ባጭሩ ማቋጫ ስላለብኝ በዛ ቆም ያለው ማለት ነው። አሁን ደግሞ ወደ ሌላ እንዲስክ ትላንት ያችን ልጅ ለቅቃት ነበረ። እሷ በተናገረች ንግግር ላይ አያይዤ የሆነ ኮመንት ስላነበብኩ ለሱ መልስ ይሆን ዘንድ ኢንሻአላ ሌላ ቪዲዮ አምጥቻለሁ ማለት ነው። ከዚህ ፊት የተዋየሁት እስኪ መጀመሪያ የሱን እናዳምጥ። የሷን ጥሩ ምንም ችግር የለም፣ ጠይቃለሁ። ኢየሱስ ሰው ነው? ምንም ጠይቃ። ድምፅሽ ከፍ አድርገው፣ ድምፁን ከፍ አድርገው። ኢየሱስ ሰው መሆኑን ታምኛለሽ? ፍጹም ሰውና ፍጹም አምላክ መሆኑን አምናለሁ። ሰው መሆኑን ታምኛለሽ አይደል? ፍጹም ሰውና ፍጹም አምላክ ነው የሚለው ማለት ነው። ኦኬ። ፍጹም ፍጡር ፍጹም ፈጣሪ ማለት ነው። አምላክ ሰው መሆኑ አምላክ መሆኑ ፍጹም ፍጡር ፍጹም ፈጣሪ ማለት ነው። ፍጹም ሰውና ፍጹም አምላክ ነው ይላል መጽሐፍ ቅዱስ። ፍጹም ሰው ማለት ያኔ ፍጹም ፍጡር መጽሐፍ ቅዱስ የቱ ጋር ነው የሚለው? እንደዛ ከሆነ ይላል ካልሽ እስኪ አውጪው ከባይብል። እሺ። ብቻ በመጀመሪያ ደረጃ እንድራዝ ሰላማን ፈልግ ነው እዚህ ጋር ሰው ደግሞ ምንድነው የኢየሱስ ፍጡራ ማነትን ሁለቱንም አንድ ላይ አመልካለሁ ነው ያለችው። ይሄ በርግጥ አንዳንድ ክርስቲያኖች ዘንድ ሚካድ እንጂ ቢሆንም ብዙ ማመራኖች ያምናሉ ይሄን ማለት ነው። አላመልክም ካለም ደግሞ ማስረጃ የለም። የኢየሱስ ኦሬዲ ኢየሱስ ነው ስጋ። ክርስቲያኖች በስላሴ ያምናሉ። እዚህ ጋር አንድ ወደ ዛሬ ወደ አሰብኩት ሐሳብ ከመግባቴ በፊት አንድ እንትን አጠራ ነበርኩ ለመግለጽ ስለፈለኩ። ሶስት አምላኮች አሉ፣ አብና ወልድ መንፈስ ቅዱስ። ያ ወልድ ደግሞ ሁለት ባህሪ አለው፣ ሰው ማንነት፣ አምላክ ማንነት።
ያ ኢየሱስን ፍጡርን ፈጣርን የምናመልካለን ካሉ በእነሱ አረዳድ ነው እየተረዳ ያለሁት። በእኛ ደግሞ ያ ሶስት አምላክ ሳይሆን ሶስት አማልክት ናቸው በመሰረቱ ቁርአንም እንደሚናገረው ማለት ነው። በእነሱ ደግሞ ሲመጣ ሶስት አምላክ ሳይሆን አራት አምላክ ነው የሚሆኑት ማለት ነው። ኢየሱስ ራሱ አምላክም ሰው ነው ካል ፍጹም ሰው ፍጹም አምላክ የሚለው ባይብል ላይ የለም። ከናካተው ከኦሪት ዘፍጥረት እስከ ራእይ ማንም ሰው ፈልጎ ያገኝ ፍጹም ሰው ማለት ራሱ ምን ማለት እንደሆነ ያልተረዳ ሰዎች ናቸው ፍጹም ሰው ማለት። ሸምሰድን ፍጹም ሰው ከተባለ አሁን ደግሞ ፍጹም ሴት ማለት እንችላለን? ፍጹም ወንድ ፍጹም ሴት ማለት ይቻላል? አምላክ በፍጹም አምላክ ነው ካል ካላስ አምላክ ነው እንጂ ሰው አይደለም ይላልን ነው። አምላክ በፍጹም ሰው ነው ካል ሰው ነው እንጂ አምላክ አይደለም ይላልን ነው። ነገር ግን ይሄንን ትምርት ክርስቶስም ሆነ ሌሎች ሐዋርያቶች ያላስተማሩት ያልሰበኩት ያልጻፉት ባይብል ላይ የሌለ ነገር ነው የሚያወሩት። ከኦሪት ዘፍጥረት እስከ ራእይ ኢየሱስ ፍጹም ሰው ፍጹም አምላክ ነው የሚል የለም። በፍጹም ሽታው ራሱ አታገኙም ማለት ነው። ነገር ግን እነሱ ከራሳቸው አምጭተው የሚናገሩት ንግግር ከራሳቸው ያመነጩት ነው ራሱ ማለት ነው። ነገር ግን ለማንሳት ተፈልኩት ምንድነው እቺ ልጅ ሌሎችም እንደሚሉት ነው እሱ አይደለችም። ብዙዎች እንደዚህ ነው የሚሉት። ብዙዎችን ጠይቃለሁ ከብዙዎች ጋር ተወያይቻለሁ። እንደሚሉት ኢየሱስ ሰዋዊ ማነትን ጭምርና መልካለን ኢየሱስ ፍጹም ሰው ፍጹም አምላክ በእነሱ አረዳ ተረተኑን ካል እሺ ሁለቱንም አንድ ላይ ነው የሚታመልኩት ቢባል አዎ ነው የሚሉት አብዛኞቹ ማለት ነው። ለምሳሌ ይሁዎች ኢየሱስ የተፈጠረ አምላክ ብሎ ያምናሉ። አብ የፈጠረ አምላክ ነው ብሎ ነው የሚያምኑት ማለት ነው። ኢየሱስ የተፈጠረ አምላክ ብሎ ያምናሉ። ክርስቲያኖች ደግሞ ከማርያም ነው የወሰደው ሲጋው ስለዚህ ያ ከማርያም የወሰደው ሲጋ ጭምር አንድ ላይ እናመልካለን ይላሉ። እኛ ደግሞ ፍጹም ፈጣሪ እንጂ ፍጹም ፍጡር ፍጹም ሰው ፍጹም ፍጡር ፍጹም ፍጹም ፈጣሪ የሚባል ነገር የለም። አልሐምዱሊላህ አምላካችን አላህ ፍጹም ፈጣሪ ነው። በፈጣሪነቱ ፍጡርነት የሌለው በሃያልነቱ ደካማነት በአዋቂነቱ አላዋቂነት በመተኛ ባለመተኛት መተኛት ባለመንቀላፋት መንቀላፋት ባለመብላት መብላት ባለመጠጣት መጠጣት የሌለ ፍጹም ነው አምላካችን አላህ ሱብሃነሁ ወተዓላ። ነገር ግን እዚህ ጋር አንድ ኮሜንት ላይ በትላንት እንትን ባልኩት ላይ ብታነሱ እንደዛ ከሆነ ኢየሱስ የሚባላ ምግብ ጭምር ታመልካላችሁ ወይ የሚለውን ሐሳብ አንድ ኮሜንት አንብቤ ነው። አዎ ይሄንንም አዎ ነው የሚሉት ራሱ ማለት። እስኪ ይሄንን እናዳምጥና በዚህ እንዘጋለን። አንደኛ ቀድም እንደተናገርኩት ከኦሪት ዘፍጥረት እስከ ራእይ ድረስ ፍጹም ሰው ፍጹም አምላክ የሚል የለም ብያለሁ። ፍጹም ሰው ፍጹም አምላክ የሚለውን የሱ ማነትና ምንነት ስላላወቁት ነው ራሱ እንደዚህ የሚሉት። ፍጹም ሰው ፍጹም አምላክ ማለት ምን ማለት ነው የሚለውን አልተረዱትም ማለት ይቻላል። እኔን ሸምሰዲን እኮ ረጅም ነው ከተባልኩ ኦልሬዲ አጭርነት የለም በኔ ላይ። ፍጹም ረጅም ነኛ። ቀይ ነው ካልኩ ጥቁርነት የለም በኔ ላይ። ጥቁር ነው ከተባልኩ ፍጹም ቁጥር ነው ጥቁር ነው ከተባልኩ የለም ቀይነት። ፍጹም ረጅም ነው ከተባልኩ ፍጹም አጭር ነው ማለት አልችልም። ፍጹም ወንድ ነው ከተባልኩ ፍጹም ሴት ነው የሚባል ነገር አይገባም። ምክንያቱም ፍጹም የሚለው ቃል ሌላ ማንነትም ሆነ ምንነት እንዳይገባ ይከለክላልና ሌላ ሐሳብ እንዳይገባ። በፍጹም ከተባለ በፍጹም በሚለው ላይ ሌላ እንደገና ደግሞ ተቃራኒ ሐሳብ እዚህ መሃል ላይ አይገባም ይከለክላል ራሱ ማለት ነው። ነገር ግን እሱን በዚህ እንቋጨውና እስኪ እኔን እናዳምጥ እስኪ። ኢየሱስ በሐዋርያት ሥራ 17 ቁጥር 14 ላይ መንግሥተ ሰማያት በአብ የተቀመጠ ሰው ነው ራሱ። ያ ሰው ማለት መጠጣትና መብላት ይፈልጋል። ኢየሱስ በመንግሥተ ሰማያት ሆኖ መጠጣት የሰው ልጅ መቼ ይበላል? በምድር ላይ ይበላል ነበር። የኔ ጥያቄ ኢየሱስ የሚበላ ምግብ ጭምር ታመልካለህ ወይስ ኢየሱስ ብቻ ነው የምታመልከው? መልስልኝ። ኦኬ በደንብ አድርጌ አመልከዋል። የለማ በመንፈሱ እኔ ውስጥ ስላለ መንፈሱ እዚህ ውስጥ እኔ ውስጥ ስላለ ስለተቀበል ስላመንኩበት አመልከዋል። እንደውም ህይወትን ሁሉ አመልካለሁ። አዎ በዚህ በስጋ በነበረ ጊዜ ቆሎ ሲበላ ይጠጣ ነው። አንተን መጥሮ ስለመጣ ክብሩን ጥሎ ስለመጣ አመልካለሁ። የለማ ስጋ መስሎ ነው። ይሄ ለአንተ ነው። በአንተ አንደርስታንዲንግ ነው። ሰው መስሎ የመጣው ለግድ ለኃጢአተኞች ስለ ኃጢአተኞች ነው የሚለው እንዳያችሁት ነው። ይቅርታ በባይብል ምንድነው ሐዋርያት ሥራ ምዕራፍ 7 አንቀጽ 54 ላይ ኢየሱስ እነሆ ሰማያት ተከፈቱ የሰው ልጅ በእግዚአብሔር ቀኝ ቆማ ያለው ነገር በመንግሥተ ሰማያት ያልኩት እሱ በሰጥ ነው፣ በሰማይ ማለት ነው። በእግዚአብሔር ቀኝ ቆሞ እንዳየ ይናገራል። የሰው ልጅ ያ የሰው ልጅ ይበላል ይጠጣል፣ የሚበላ የሚጠጣውን የሚግብ ጭምር ነው የሚታወልከው። አዎ አለ
እሺ ሽንተንስ ቢሆን አልቋው በመሰረቱ ምክንያቱም ኮሜንት ላይ ሽንተንም ጭምር ያማ እንደዚህ ከሆነ ምግብንም ጭምር ያማል ካለ የሚለው ስለሆነ ይሄው በራሳቸው አንደበት ማዳመጥ ይችላልላችሁ አልሐምዱሊላህ እኛ ፍጡርን ከማምለክ የጸደነ አሁን ኢየሱስን አይ ሰውም ፍጡርንም ጭምር እናመልካለን ካሉ የሰው ልጅን ሰው የሚያደርገው ምግብ ነው ራሱ ዛሬ እኔ ከነ በእናንተ ፊት ላይ ቆሜ ለመናገር የምችለው በምግብ ኃይል ነው በመጠጥ ኃይል ነው ካልበላው ካልጠጣ ይሞታል ከበላውና ከጠጣው ደግሞ የምግብ አስተዋጽኦ የምግብ ኃይል በኔ ውስጥ ላይ ያለ ማለት ነው ደምና ስጋ እንዲሆን ያደረገው ደምን ደም ስጋን ስጋ እንዲሆን ያደረገው ደም የሚሰጥ ምግብ አለው ራሱ ስለዚህ አይ የተለያዩ ምግቦችን ሲበላ ራሴን በራሴ በደምና በስጋ ውስጥ ላይ ያለ የምግብ አስተዋጽኦ ማለት ነው ነገር ግን ያ አካል አምላክ ነው ካለ ደግሞ ያ ምግብም ጭምር አምላክ ነው ማለት ያ መጠጥም ጭምር አምላክ ነው ማለት ነው ያ በሌላ ነገር የሚወጣ ሁሉ አምላክ ነው ማለት ነው ግልጽ ነው እዚህ ጋር ትንሽ ለማስረዳት እንሞክራለን ለምሳሌ እኔ ባለው ጣጣው ካገልግሎት ውጪ የሆነ ነው በሌላ መልኩ የሚወጣው ባገልግሎት አይላየው አለው ማለት ለምሳሌ ደምና ስጋ የሆነ ነው ከምግብ ማለት ነው ከምግብ ካገልግሎት ውጪ የሆነ ያው በሰገራ መልኩ ይወጣል ቆሻሻ ሆኖ ይወጣል ነገር ግን በኔ ውስጥ ላይ ለኔ አገልግሎት እንዲው ባገልግሎት ይውላል በውስጥ ላይ ማለት ለምሳሌ ስጋና አጥንት ስጋና ደም ሆነዋል ያ ሲጋና ደም ደግሞ በኔ ሲጋ ውስጥ ላይ ነው በኔ አጥንት ውስጥ ላይ የምግብ አስተዋጽኦ አለ ማለት ነው ስለዚህ ሲያመልክ ያንን ምግብንም ጭምር አመልካለሁ ዛሬ አሳን ያበለው ከሆነ ያ አሳ አስተዋጽኦ በኔ ውስጥ ላይ አለ ከዛ ለኔ ካገልግሎት ውጪ የሆነ ነው የሚወጣው ከሲጋና ከደም ውጪ የሆነ ነው የሚወጣው የተለያዩ ምግቦችን ሲበላ እንደዛው የእያንዳንዱ ምግብ አስተዋጽኦ በኔ ውስጥ ላይ አለ እንደዛ ከሆነ ኢየሱስ በነበረ ዘመን 1000 አይነት ምግብን ከበላ 1000 አይነት ምግብ አስተዋጽኦ በኢየሱስ ውስጥ ላይ አለ ማለት ነው ያ ሁሉ አምላክ ነው አንድ ሺህ አይነት መጠጥን ከጠጣ ወይም ወተት መጠጥ እንደሚጠጣ ይናገራል ባይብል እና ውሃ ሌሎችንም ነገር ከጠጣ የዛ የመጠጥ አስተዋጽኦ በኢየሱስ ደምና ስጋ ውስጥ ላይ አለ ሲመለክ ያ ሁሉም አብሮ ይመለካል ማለት ነው እና እንደ ማለት ነው በርግጥ ከዚህ በፊት ብዙ መልሽ ያለው ተናግሬ ያለው ብዙ መቆያታ ያስፈልግም በዚህ ላይ እንቋጫለን በቀጣዩ ሰዓት እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ